ሰላም እንዴት ቆያችሁ የያቲው ቤተሰቦች? ሰሞኑን ብዙዎቻችሁ እየገጠመን ነው ብላችሁ በነገራችሁ መሰረት ፎሮዊንግ ዌርኒንግ እንዴት ማንሳት እንደምንችል መፍትሄ ይዤላችሁ መጥቻለሁ። በመጀመሪያ የደውሉ ምልክት ይጫኑ፣ ከዛም ታች ላይ ላይክ ማድረግን እንዳይረሱ። በመጀመሪያ ማድረግ ያለብን ነገር ቲክቶክ ውስጥ መግባት ነው። ያው እኔ ቲክቶክ ወዳለበት ቦታ እየሄድኩኝ ነው። ያው ቲክቶኬን እዚህ ጋር አግኝቻለሁ፣ ከፈትኩት። ሎድ እያደረገ ነው። መጀመሪያ ኔትወርክ ስላልነበረ አሁን እንደዚህ አመጣዋል። ሪፍሬሽ አረጋዋለሁ። ያው በመቀጠል እንደዚህ መጣ። አሁን ምን ያህል ፎሎወር እንዳለኝ ፎሎ ማድረጋቸው ምን ያህል ሰው እንደሆኑ ላሳያችሁ። እዚህ ውስጥ ገባና ፕሮፋይል ውስጥ ያው እንደምታዩት 2671 ሰው ከተላለው ማለት ነው። ከዛ እስቲ ሌላ ሰው ፎሎ ላድርግን ልጨምርበትና ምን አይነት ነገር እንደሚያሳየን ላሳያችሁ። ወደ ሆም ገባና ዝም ብዬ ያገኘሁትን ፊት ለፊት ላይ ፎሎ ላድርግ። ይኸው ለምሳሌ ይሄን ፎሎ ማድረግ እችላለሁ። ቀጣይ አሁን እችን ላጥፋትና ይሄንን ፎሎ አደርጋለሁ። አሁን በመቀጠል ይሄንን ፎሎ ላድርግና ላሳየሽ። 3 ሰው ጨመርኩኝ ማለት ነው። 2671 ሰው ነበረ፣ 3 ሰው ጨመረ። ይኸው 74 አለ፣ ከዛ ተመልሶ 2671 አለ። ይሄን ችግር ፊክስ ለማድረግ በመጀመሪያ 3 ነጥብ ጣብ ውስጥ እንገባና ሴቲንግ፣ ከዛ ፕራይቬሲ ውስጥ እንገባለን። ከዚህ የተለያዩ ሴቲንጎች አሉ። እኔ ግን በመጀመሪያ ማድረግ ያለብኝ ነገር ምንድን ነው? ዳታ እዚያ ውስጥ ያለውን ፍሪ ስፔስ ውስጥ ፍሪ አፕ ስፔስ ውስጥ የሚቀመጡትን ዳታዎች ክሊር ማድረግ አለብኝ። ይሄው እንደምታዩት ፍሪ አፕ ስፔስ እዚህ ጋር ነው ያለው። የተለያዩ ሴቲንጎች አሉ፣ ግን እዛ ውስጥ ያለውን መጀመሪያ ክሊር ማድረግ አለብኝ። ፍሪ አፕ ስፔስ ውስጥ ገባለሁ። ከዛ ካች እና ዳውንሎድ ውስጥ አሉ፣ ሁሉንም ሪሙቭ አረጋቸዋለሁ ማለት ነው፣ ክሊር አረጋለሁ። እነዚህ ግዴታ ስለሆኑ ከዚህ ውጭ አይሰራልንም። ከዛ እንደገና እመለስና እንደ አዲስ ገባለሁ ማለት ነው። ቲክቶኩን ያው እንደ አዲስ ልግባ። ይሄው እንደምታዩት ይሄንም ሪፍሬሽ ላድርግና ከዛ በመቀጠል ፕሮፋይል ውስጥ ገባለሁ። ከዛ 3 ነጠብጣብ ከላይ ይታያል ሴቲንግ ውስጥ ሴቲንግ እንደ ፕራይቬሲ የሚለውን እጫናለሁ። ከዛ በመቀጠል አሁን ምንድነው ማድረግ ያለብኝ? ቼክ ማድረግ አለብኝ ፍሪ አፕ ስፔስ ውስጥ ምንም ነገር ያለመኖሩ። ይሄው እንደምታዩት አሁን 00 ነው የሚለው፣ ይሄን ቼክ አድርጌያለሁ። ከዛ በመቀጠል አሁን ሪፖርት ፕሮብሌም ውስጥ ነው መገባው፣ እዛ ውስጥ እንዲያነሳልኝ ማለት ነው። ይሄን ነገር እንዲያነሳልኝ እዛ ውስጥ መግባት ነው። ይሄው ሪፖርት እንደ ፕሮብሌም ውስጥ ገባው። እዚህ ጋር የተለያዩ ሴቲንጎች ማለት የተለያዩ ኤረሮች ሲያጋጥሙን የምንወጣባቸውን ወይ ደግሞ እንዴት እንዲነሳ ለምናረጋቸው አሉ። እኔ አሁን ፎሎዊንግ ቱ ፋስ ውስጥ ነው የምገባው። ያው እዚህ ጋር አሁን ፎሎዊንግ ቱ ፋስ ውስጥ ገባው። ከዛ ይኸው የተለያዩ ነገሮች አመጣልኝ። ፎሎዊንግ ቱ ፋስ ዩዝ ፕሮብሌም ዩር ፕሮብ ኢዝ ዩር ፕሮብሌም ሪዞልቭድ አለ። ብዙ ነገር ካወራ በኋላ አይ ይለዋለሁ። ከዛ ኒድ ሞር ሄልፕ ይለኛል። አውልና እዚህ ጋር የሆነ ዲስክሪፕሽን ጽፍለታለሁ ማለት ነው። እዚህ ጋር ዲስክሪፕሽን ጽፍለታለሁ። ሪፖርታችን ወይ ደግሞ ወርኒንጋችንን በፎቶ ካነሳን ደግሞ እንደሚታይ ወይ ቪዲዮ ካለ ቪዲዮንም ፎቶንም አታች ማድረግ እንችላለን። ያው ምልክቱ እንደምታዩት ማለት ነው። ከዛ እኔ አሁን እየጻፍኩለት ነው። ፕሊስ ሄልፕ ሚ ሶልቭድ ቴንክ ዩ ይሄው ጽፌለታለሁ። አሁን ካለ እንደዚህ ነክታችሁ አታች ማድረግ ትችላለች። ከዛ ሪፖርት ላለሁ ሪፖርት እያደረገልኝ ነው። ይሄው ታንክ ዩ ፎር ዩር ፊድባክ ዊ ዊል ኮንታክት ዩ ሞር ኢንፎ ኒድድ። ተጨማሪ ነገር ካስፈለገ ያው ኮንታክት እናደርጋለን ነው። እኔ ምንም ስለማያስፈልግ ባክ ብዬ እወጣለሁ። ለዛ አሁን ከ20 ወይ ከ15 ደቂቃ በኋላ ይሰራል ማለት ነው። ይሄ ተጨማሪ ቆንጆ ቆንጆ ቪዲዮዎችን ለማግኘት ሰብስክራይብ ማድረግዎን እንዳይረሱ።